ሰላም ሰላም ጉድና የተከበራችሁ ቻናል ኤቢሲ ሰዎች እንዴት ናችሁ ደና ናችሁ እኔ እግዚአብሄር መስገን በጣም ደና ነኝ እንግዲህ ዛሬ ጀላችሁ የመጣሁት ከመቶ ሺህ ጀምሮ አምሳ ና መቶ ሺ ምን እንስራ ለምትሉ ማለት ነው እንግዲህ እኔ ያቀርብላችኋሉ እናንተ ደግሞ የሆነኛል ይሄ ቢዝነስ ያዋጠኛል ብላችሁ የእናንተ ነው ማለት ነው ማለት ምሰሩበት ማለት ነው ምክንያቱም ብዙዎቹ በጣም የምትሳደቡትና ተቃራኒ ሰው ስላላችሁ ነው እኔ እሰራለሁ ይሄ አክል አለኝ ምን ልስራ ብሎ ለሚጠይቁት ደግሞ ይሄንን እሰጣለሁ ማለት ነው እኔ ይሄ ብሰሩ እያዋጣችኋል ወይም ደግሞ የሰሩት ስላዋጣችሁ ና ኢትዮጵያ ውስጥ ሄዳችሁ በትንሽ ነገር ቢዝነስ የምሰሩበት ነው ምነግራችሁ ገባችሁ አደለ ለታሳዳቢዎቹ ደግሞ ቦታ ስለሌለኝ እንግዲህ እግዚአብሔር ልባችሁን ይመልስ ነው መዳው ይሄ ማሽን እንግዲህ ለውዝ ማሽን ነው ለውዝ ማሽን አንደኛ ሚያበጥር አለ እና ደግሞ ለውዙን ራሱ ሚቆላ መጀመሪያ ይቆላል ከዛ በኋላ ይበጠራል ከዛ ይፈጫል ማለት ነው መጀመሪያ የሚቆላ ማሽን አለ ለብቻው ማለት ነው የሚያበጥርም አለ ማለት ነው የሚያበጥር ማለት አንዷ ይሄ ሁለት እንደ ቡና ነው እንደ ቡና ድቡል ቡና እሱን ሁለት ቦታ የሚያረግም ማሽን አለ ማለት ነው እና እሱን ከዛ በኋላ እንደዚህ አበጥሮ ምናምን ከጨረሰ በኋላ ደግሞ የሚፈጭ አለ ማለት ነው ይሄ ለውዝ ምን ይሰራልናል ለእኛ የለውዝ ማሽን ለምን ይዘሽ መጣሽ ካላችሁ ደግሞ የለውዝ ማሽን ብትገዙ በጣም አዋጭ ስለምትሆኑ ነው አንደኛ እንግዲህ የሚያስፈልገን ፍላጎት ነው ማለት ነው ፍላጎት የሰው ልጅ ስራ ሲሰራ ፍላጎት ያስፈልገናል ስለዚህ እኔ ይሄንን ስራ ብሰራ ያዋጣኛል ብላችሁ ከራሳችሁ መነሽ ማለት ሰው ስለሰራ ሳይሆን መነሻ ማድረግ ያለባችሁ እኔ ብሰራስ እኔ ያዋጣኛል ብላችሁ ማሰብ ነው ያለባችሁ ማለት ነው ማለት ስለ የሰውን ነገር አይታችሁ ሳይሆን ራሳችሁ ምን ማለት መነሳት አለባችሁ የራሳችሁ ፍላጎት የውስጣችሁ ፍላጎት መኖር አለበት ማለት ነው ስለዚህ መጀመሪያ ፍላጎት ነው ሁለተኛ ሲቀጥል እንግዲህ ቤት ያስፈልጋቸዋል። የራሳችሁን ቤት ሆነ የተከራያችሁ የራሳችሁ ቤት ያስፈልጋችኋል ማለት ነው እንግዲህ ሲቀጥል ሌላ ደግሞ የከስተምር አያያዝ የከስተምር አያያዝ በደንብ ማወቅ አለባችሁ አንደኛ አንድ ሰው የሆነ ነገር ሲከፍት የሆነ ንግድ ሲከፍት ቢዝነስ ሲከፍት አያያዝ ያስፈልጋል ካወቃችሁ እንግዲህ ከስተምር ማለት ሁቴል ውስጥ የምሰሩ ሰዎች ካወቃችሁ ሰክሮ ይመጣል በጣም ተበሳጭቶ ከሚስቱ ጋር ሆነ ከቤተሰቡ ጋር በጣም ተጣልተው ሆቴል ውስጥ መጥተው መጠጥ ሲጠጣጣ ምናምን ያ ሁሉ በጣም እናንተ ለበጥፎ ነገር ያወራል ጠርሙስ ሊወረውር ይችላል ምናምን እና ያ ሁሉ ነው ከስተምር የምታስናግዱት ወይም ደሞ ከስተምር የምትቀበሉት ማለት ነው ስተምርን በደም መቀበል ማወቅ አለባችሁ ምንም ቢያስከፋችሁ እሺ ብላችሁ ማለፍ ነው እንጂ ለዛ ከስተምር መልስ መስጠት የለባችሁም ማለት ነው ሌላኛው ደግሞ እንግዲህ የእናንተ እንግዲህ እጅታ ነው የሚያስፈልገው ሌላኛው እንግዲህ ማሽን ያስፈልጋቸዋል ማሽን ደግሞ እንግዲህ አሁን ማስታወቃችሁ ማሽን ለስራ እያስፈልጋል ማለት ነው እንግዲህ ማሽኑን እየታገኛለሁ ካላችሁ አንደኛ እኔ ይሄ ኢትዮጵያ ውስጥ የሚያስገባ ሰው ያለ ይመስለኛል ግን እስካሁን ኢትዮጵያ ውስጥ ያስገባ ሰው አላገኘውም ግን ስደት ሊያላችሁ ደግሞ ቀረጥ ከፍዬ እዤ ይገባለሁ አገሬ ካላችሁ እችኛዋ ምትፈጫዋ በጣም እንትን ነች በጣም ሲምፕል ነች ማለት ይዛችሁ መግባት ትችላላችሁ ሎርማን እንደ ማሽን እንደ ጁስ ማሽን ነገር ነች ማለት ነው ሁለት መቶ ዩናይትድ አረብ ኤማራትስ የምትገኙ ሁለት መቶ ድረሀም መቶ ዘጠና ዘጠኝ ብር ነው መቶ ታገኛላችሁ ማለት ነው ስለዚህ ይህንን ይዛችሁ ብትገቡና የሚያበጥረውን ወይም ደሞ የሚቆላውን ማሽን አልፈልግም ካላችሁ ትልቁን ማለት ነው እሱ ሁለት ሺ እስከ አንድ ሺ አምስት መቶ አለ ማለት ነው አነስተኛውም እስከ አምስት መቶ አለ ግን እናንተ ደግሞ ምን ማድረግ አለባችሁ ያው እንግዲህ እኛ ሀገር እንደተለመደው እንደ ቡና ምጣል ላይ መቁላት ከዛ በኋላ ራሳችሁ ይህንን እንትን ማለት ነው እንግዲህ የሚያበጥረው ራሳችሁ ማበጣር ነው ምክንያቱም ታቃላችሁ ብያስባለው ከዛ በኋላ በትንሹ ማሽን ብትፈጩና ከዛ ማሸጊያ የራሱ የለውዝ ማሸጊያ አለ እንግዲህ እሱን ማሸጊያ እያስ ስም አትማችሁ የራሳችሁ ድርጅት ስም አትማችሁ በራሳችሁ እያተማችሁ እንግዲህ እሱ ወርእቺ ማሸጊያውን ለውዙን እያሸጋችሁ ብትሸጡ በጣም ቀላል ነው ማለት ነው ምክንያቱም ለምን ለእናንተ ቀላል ይሆናል ያኛው ትልቁን ማሽን ለማስገባት ከከበዳችሁ ትንሿን ይዛችሁ ሄዳችሁ በትንሿ እየፈጫችሁ ትልቅ ቦታ መድረስ ትችላላችሁ ብዬ አስባለሁ ለምን ከዛ በኋላ እያደጋችሁ ስትሄዱ ደግሞ ትልቁን ማሽን ደግሞ ትገዛላችሁ ማለት ነው ከዛ ያው ታስፋፋላችሁ ብራንች እየጨመራችሁ ትከፍታላችሁ ማለት ነው የኔ ሀሳብ ይሄ ይመስላል ማለት ነው አይ እኔ ትልቁንም ማስገባት እችላለሁ ካላችሁ ደግሞ እንግዲህ ቀረጥ ከፍላችሁ በኢትዮጵያ ጉምሩክ እንግዲህ እንዳወቃችሁ ነው ማስገባት ትችላላችሁ ወይም ደግሞ እዛ ኢትዮጵያ ውስጥ ደግሞ የንግድ ፍቃድ ወይም ደግሞ ማሽን ላስገባ ነው ብላችሁ አጽፋችሁ ወረቀት ከዚህም ደግሞ አጽፋችሁ ማስገባት ትችላላችሁ በእሱ በኩል ቀላል ይመስለኛል ምክንያቱም ኢትዮጵያ ውስጥ አሁን አብዛኞቹ ቲቪ ሲያስገቡ የቲቪ እንትን ሄዳችሁ አጽፋችሁ ከዛ በኋላ ቲቪ ላስገባ ነው ፍቃድ ስጡኝ ብሎ ፎ የሚያስገባ ሰው ስላየው ነው እና እናንተም ደግሞ ማሽን ስታስገቡ እንደዚህ አይነት ማሽን ለንግድ ላስገባ ነው ለራሴ ንግድ እንጂ ማለት እንትን ልል አደለም ልሸጥ አደለም ለራሴ ቢዝነስ የምሰራበት ማሽን ላስገባ ነው ብላችሁ አጽፋችሁ ብታስገቡ በጣም ተመራጭ ነው ማለት ነው ስደት ላይ ያላችሁ እህቶች ኢትዮጵያ ሄጄ ምን ልስራ ብላችሁ ያው ብዙዎቻችን ስለምታስቡ ይሄ ደግሞ ቀላል ይሆናል ለእናንተ የሆነ ጥሩ ነገር ቢያንስ ካሰባችሁት ወይም ደግሞ በጣም በሁለት መቶ ሺህ በሶስት መቶ ሺህ ድረስ ከምታስቡ በቀላሉ ይሄንን ስራ መስራት ትችላላችሁ ብዬ ነው ያመጣውት ማለት ነው የለውዝ ነው እንግዲህ ለውዝ ማለት የለውዝ ቅቤ ነው የምንለው እኛ ደግሞ በኢትዮጵያ ማለት ነው እንግዲህ አረብ ሀገር ያላችሁ ቤቶች ደግሞ ታቃላችሁ ጧጧት ጠዋት ልጆችም ሳንዱሽ አርጎ የሚበሉት እናንተም እንግዲህ ሳንዱሽ አርጋችሁ ትበላላችሁ ብዬ አስባለሁ ይሄ ነው ማለት ነው በጣም ተመራጭ ነው ኢትዮጵያ ውስጥ ደግሞ ብታስለምዱ ደግሞ በጣም ተወዳጅ ይሆናል ብዬ አስባለሁ ተፈላጊም ነው ማለት ነው ስለዚህ ብታስለምዱ ማንም ሰው ይፈልጋል እኛ የሆነ አዲስ ነገርን ማስገባትና ስለምንፈራ ሰውም አይበላም ብለን ስለምንፈራ ይመስለኛል እንጂ ኢትዮጵያ ውስጥ አዳዲስ ነገር ብናስገባ ብናስለምድ ሰው በጣም ይወዳል ይፈልጋል ማለት ነው ውዶቼ እንግዲህ ዛሬ ይጀላቸው የመጣት ይሄ ይመስላል ለቤት አዲስ የሆናችሁ ቪዲዮችን ከወደዳችሁ ላይክ አርጉ ሼር አድርጉ ደግሞ እና ደግሞ እስካሁን ደግሞ ከኔ ጋር ሰብስክራይብ አርጋቸሁ የምትከታተሉኝ እህቶቼ ወንድሞቼ በጣም ከልብ አመሰግናለሁ ማለት ነው እንግዲህ አሁንም ደግሞ ይሄንን ድምጽ እያዳመጣችሁ ያላችሁ ደግሞ ሰብስክራይብ አድርጋችሁ አዳዲስ ቪዲዮ ለእናንተ ይደርሳል ማለት ነው ሌላ እንግዲህ የሚሸጥ መኪና የሚሸጥ ቤት ባዶ ማሬት ከፈለጋችሁ ቴሌግራም ላይ ወይም ደግሞ እስሁን እስከዚህ በፊት የለቀቁት ቪዲዮቹ ላይ ዲስክሪፕሽን ወይም ደግሞ ኮሜንት ላይ ፒን ያረግኳችሁ ስል ደውላችሁ ማገኘት ትችላላችሁ ካልተሸጠ ማለት ነው በተረፈ አዳዲስ መረጃ ከፈለጋችሁ ወደ ቴሌግራም ብቅ ማለት ትችላላችሁ ሰላማችሁ በያላችሁበት ብዝህ ትርፍ ይበልልን ሀገራችንን ሰላም አርግልን በአዲስ ቪዲዮ እስከምንገናኝ መልካምን ሰንብት ባይ ባይ